ሰበር መረጃ አለን። በህወሓትና በኢትዮጵያ ፌዴራል መንግስት መካከል ሲደረግ የነበረው የድርድር ውጤታማ መሆን እንዳልቻለ አንዳንድ ምንጮች ገልጸዋል። የኢትዮጵያ መንግስት እና የህወሓት ድርድር እስካሁን ባለው ውጤታማ መሆን እንዳልቻለ አንዳንድ ምንጮች አስረድተዋል። የሁለቱ ተደራዳሪ ቡድኖች ድርድር ውጤታማ ያልሆነበት ምክንያት የተራራቁ አቋም ይዘው ወደ ድርድሩ መግባታቸው እንደሆነም የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ገልጸዋል። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር በኢትዮጵያ መንግስትና በህወሓት ልዩነታቸውን የሚያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። የድርድሩ መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባዩ ኔድ ፕራይስ ገልጸዋል። የሰላም ንግግር ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ ገለጹ። የፌዴራል መንግስት በትግራይ ክልል ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱ ይታወሳል። ጦርነቱ በሰላም ለመቋጨት በፌዴራል መንግስትና በህወሓት መካከል እየተካሄደ ያለው ንግግር ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ አህመድ ገልጿል። በአፍሪካ ህብረት መሪነት በፌዴራል መንግስትና በህወሓት መካከል ባለፈው ሳምንት ሰኞ በደቡብ አፍሪካ የተጀመረው ድርድር እንደቀጠለ ነው። ጠቅላይ ሚኒስትር አብይ ከሲጂቲኤን ጋር ባደረጉት ቃለ ምልልስ ግጭቱ በሰላም የመፍታቱ ሂደት ብዙ ጣልቃ ገብነት እንዳጋጠሙ ተናግረዋል። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረገ ነው ብለዋል። ህወሓት ፍላጎታችንን መገንዘብ የሚችል ከሆነና የራሱን ህገ መንግስት የሚያከብር በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉ ተናግረዋል። ጠቅላይ ሚኒስትሩ በኢትዮጵያ ጉዳይ በግራ በቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትር ኢትዮጵያውያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። የሰላም ንግግሩ ቢጀምርም ጦርነቱ አሁንም እንደቀጠለ ነው። በድጋሚ ነሐሴ አጋማሽ ላይ በተቀሰቀሰው ጦርነት የህወሓት ኃይሎች እስከ ቆቦ ድረስ መግባትና የተወሰኑ ቦታዎችን መቆጣጠር ችለው የነበረ ቢሆንም የኢትዮጵያ መንግስት መልሶ መቆጣጠር ችሏል። ጦርነቱ አሁን የቀጠለ ሲሆን የኢትዮጵያ መንግስት ሽሬ፣ አላማጣና ኮረምን እና ሌሎች ቁልፍ የትግራይ ከተሞችን መቆጣጠር መቻሉ ማስታወቁ ይታወሳል። መንግስት ህወሓት ከሌሎች የኢትዮጵያ ጠላቶች ጋር በማበር የሀገር ሉዓላዊነት እንዲጣስ ስላደረገ በትግራይ ያሉ አየር መንገዶችና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ሲል መግለጹ ይታወሳል። መንግስት በትግራይ ያሉ አየር መንገዶችና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱ በጦርነቱ እንደሚገፋበት አመላካች ነው። በህወሓት አስቸኳይ ተኩስ አቁም የድርድሩ ቀዳሚ አጀንዳ እንዲሆን እንደሚፈልግ መግለጹ ይታወሳል። የፌዴራል መንግስት ያለ ቅድመ ሁኔታ እንደሚደራደር ከመግለጽ ባሻገር ፍላጎቱ ምን እንደሆነ በግልጽ አላስቀመጠም።